لنترف
ተጠርተናል ለናተርፍን የተጠራነው የዳነው በጸጋ ነው የኛ ልፋት የሌለበት የኛ ስራ የሌለበት የኛ ድካም የሌለበት የኛ ነገር የሌለበት እንዲሁ በጸጋ ድነናል በጣም ቆንጆ ስለሆናችሁ አልተመረጣችሁም በጣም ፉንጋ ስለሆንኩም አልተተውኩም እግዚአብሔር የሰውን ዘር በሙሉ ጠርቷል ለደህንነት ሰው ይድን ዘንድ ልጁን ኢየሱስ ክርስቶስን በቀራንዮ መስቀል ላይ ዋጋ ከፍሏል እኛ ዳንነው በነጻም እንሆንም ዋጋ ተከፍሎልናል በዳንነበት ጸጋ አንቀልድም በዳንነበት ጸጋችን ላንልም የዳንነበትን ጸጋ አክብረን በትጋት ደግሞ ምን ኖርነን እግዚአብሔር የትጎች አምላክ እንጂ የሰነፎች አምላክ አይደለም እግዚአብሔር ራሱ ሰራተኛ አምላክ ስለሆነ ልጆቹ በሙሉ ደግሞ ሰራተኛ አምላኮች ሰራተኛ ልጆች ናቸው የሚሰራ ሰው ውጤት ይጠብቃል ዝም ብሎ ሱቅ አይከፍትም ሰው ዝም ብሎ ሊቸረችር አይወጣም ሰው ከሰራን የሆነ ምን ፈልገው ነገር አለ ማለት ነው እዛች ነገር ላይ ነመድረስ ከሰራለው ብሎ ይወጣ ነጋዴ የለም ኪሳራ ሊያጋጥም ስለሚችል ማለት ነው ግን ለማትረፍ ኖታለን ከዚህ የተነሳ ነጋዴው ትርፉን ያሰበ ነው ይያለመ ነው ይያሰላሰለ ነው የሚወጣው ነጋዴው ስፖርተኛው ሽልማቱን ይያለመ ነው የሚያገኘውን ወርቅ የሚያገኘውን ገንዘብ የሚያገኘውን ክብር የሚያገኘውን ዝና የሚያገኘውን ስም ጠብቆ ይሮጣል ስፖርት ይሰራል ይተጋል ከርሱ የሚጠበቀውን በትጋት ያደርጋል እያንዳንዳችን የሚጠበቅ ነገር አለ ገበሬ በማለዳ ተነስቶ ማረሱ የብዙ ፍሬ ጥበቃ ነው የተኛ ገበሬ ፍሬ የለው ተክቶ ያረሰ ገበሬ ግን ፍሬ አለው ተማሪ በርትቶ ማጥናቱ ከኩረጃ ለመዳን ነው ተክቶ ያጠና ተማሪ አይቆርጅም ተክቶ ያጠና ተማሪ ያልፋል አልፋለሁ ብሎ ይሰራል ደግሞ ከሰራ ያልፋል ያንዳንዱ ሰው በተሰማራበት ቦታ ፍሬያማ እና መልካም የሆነ ፍሬ ያገኝ ዘንድ ተገቢውን ትጋት ማድረግ ይጠበቅበታል በጊዜው ደስታና ደል መደለል ለኪሳራ ይዳርጋል ሁሌም መትጋት ሁሌም ስራ ለማግኘት ውጤት ለማግኘት መሰማራት ያኔ ተጠባቂ ድል ይመጣል አንዳንድ ጊዜ የሆነ ነገር ሲሳካልን የሆነ ነገር ድል ስናገኝ የሆነ ነገር ሲሆንልን በቃ ነገር አለሙልን ተወን እንችላለን ምንም ይባል አለ በፋሲካ የተቀጠረች አቤት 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 ሁሌ ፋሲካ መስራታል ፋሲካ መስምጥ ነው ከዛ ወደ ሽሮ እንመለሳለን ሁሌ ፋሲካ የለም ሁሌ ድል የለም ሁሌ ተራራ ላይ ኖርም ሸለቆ የማውረጃ ቦታ አለ ግዚያ አለ አንድ አትሌት ማራቶን ላይ አሸነፈ ኔት 0000 የሆነች ማርቼዲስ ቁልፍ ተሰጠው ዶላር ተሰጠው ሪከርድ ስለነበረው ዝናው ባለምናኝ ወደ አገር ቤት ሲመጣ በቃ ሳምንቱ ሙሉ እንግዳ አለ አይደለም እንኳን ደስ ያለ ምንማችን ምን አድርጋል አሸንፋል እንኳን ደስ ያለ ይያሉ ሳምንቱ ሙሉ ቤቱ እንትናሉ ይሄ አትሌት ደግሞ ሌላ ውድድር አለበት ማርቼዲሱን አልነዳውም ማለት ከፊት ያለውን ውድድር ሳላሸንፍ ማርቼዲሱን አልነዳውም ይቀመጣል ግን ሰውን ምን ያርገው የኛ ሰው እኮ በቃ እኮ አልፍምም አያሳርፍምም ለእውነት ይመጣል በቃ ዘር ፕሮግራም ብንለምድ ጥሩ ነው ፕሮግራም ብንለምድ ልምጣ ምናምን ማለት ጥሩ ነው ልምጣ ማለት ጥሩ ነው ደግሞ ሌላው ችግር አለ ልምጣ ስንል ላዘጋጅ ደግሞ ሌላ ደግሞ የኛው ችግሩ እና ይሄ ሰውዬ አንድ ቀን በቃ ግራ ገባ አሰልጣኙ ጠብቀዋል እንግዶቹ ደግሞ ቆጭ ብለው ቡና ተበልቶ ታውቃላችሁ አቦል አለ በረካ አለ ምናምን ሶስተኛ አለ አንደኛው ሲታይ ሲወራ ያ ሲነሳ ይቁነጠነጣል ያትሌት ወጣ ይቁነጠነጣል አይበቃውም እንዴ ማቸሪስ ቋል አይበቃውም እንዴ ዶላር ቋል አይበቃውም እንዴ ዝና አለው ድሎች አሉት አይበቃውም እሱ ግን አልበቃውም ከፊቱ ምን አለ ሌላ ሩጫ አለ ሌላ የሚጠብቀው ድል አለ ቢያይ ንቅንቅ አይሉ ገባ ወደ ጓዳ ቱታውን ለበሰ ቦርሳውን ያዘና በመስኮት ቁጭ አርጓቸው ዘሎ ዱብ ሲል አንዱ እንግዳ ከመጣጠቤ ሲመጣ ምን ነው ሲል ዝም በል ውድድር ስልጠና አለብኝ እንግዶቹ ሲቀመጡ
كسراتين ميازنا كون بزونا غروشا ونجيل اندى نسرى بندلى كفات ميونس كيتا مسكن بكتم صودا لاندى وكا عم ترى سينمار بيمياتا وطوالو بيتي ميماتوالو لنسالي سنس بيتي ميماتوالو وريزو بيتي ماتالو ينسى لوتيس هاتنو لوطا نو كودموكو ونجيل نسرى لوطا ميماتالن كدا من لارغو نياندونا يوينتنوشا وندمين كمي كفا እግዚአብሔር ስራ እደርስበታለሁ ለነን እንችላለን እደርስበታለሁ ባልንበት የሚሞት ብዙ ሰው አለ ይሞታል ሰው እግዚአብሔር ዛሬ እድልና ጊዜ ከሰጠ የሚያዘናጉንን ሰዎች በጊዜው የሚገኘውን ነገር ደስታችንን ትታን ወደዚህ እንድንወጣ እግዚአብሔር ዛሬ መከራለሁ አንዴ አብሮኝ የተማረ የሰፈሬ ልጅ ውስጥ የጌታ ነገር እንደነገረው በጣም ወለ በቃምና ትንሽ አመጸኛ ልጅ ነው ቦክሰኛ ነው ለንገረው ብቻ ውስጥ ምንድነው የሚሰማኝ ዛሬ ማለፍ የለበትም ውስጥ ያለው ያለው ተራውት ጓደኛዬ ነክ ምን የውል ይሄ ምናም ኢየሱስ የምትለው እንዳጣ እሱ ለሱ ነው የመጣው ትፈልግ እንደፈለካል ግን ዛሬ አንተ ቀን ነው ዛሬን እንዳታልፍ ባክን ገፍትሩኝ በነጋታው በራይ ተድርና ታፈሰ አይፋ በሚባል እሱ አይደለችም አይፋ የሚባል የደርግ እንት ነበር መኪና ነበር አይደል እሱ ላይ ጭነዋቸው ወደ ታጠቅ ጦር ሰፈር ሲሄዱ በኃይለኛ ስፒድ መኪናው ይሄደ ለማምለጥ ብሎ ከዛ ሲወርድ ተፈጥፍጦ ሞተ የሱ ቀርበሽ ነበረች ያጭ ነበረች ከጌታ ጋር ቢገናኝ ሞቱ ክብር ይሆን ነበር ይሄድ ነበር ወደ ጌታ እንደዚሁም በእኛ ስንፍና በእኛ ቸልተኝነት ዛሬ ልንገረው ነገ ልንገረው እያልን ናልባ ጎረቤታችን ምናልባ አሩን የሚሰራ ምናልባ ዘመዳችን ምናልባ አንድም ነገር ሊሞትብን ሊያመልጥል ይችላል ወገኖቼ የሚያተርፉ ሰዎች ራፍቲናቸው ይሮጣሉ ይሄዳሉ ለናተርፍ ከተጠራን ልንሮጥ ያስፈልጋል ቁጭ ብሎ የወረሰ ሰው የለም ቁጭ ብሎ ያተረፈ ሰው የለም እግዚአብሔር ፍጥረት ጋር እንጸልይ ለነነግራቸው የሚገባን ነገሮች ለእግዚአብሔር ነው እነተን ነገራቸው ለንሰጣቸው የሚገባ ነገሮች እንስጣቸው የጓደኛዬ ጊዜ ያነበር የኛ ጊዜ ደሞ ዛሬ ነው አሁን ነው በዚህ ጊዜ እግዚአብሔር የሚሰጠን ነገር እናድርግ ያ አትሌት ጓደኞቹን ጥሎ ሄደ እናንተ ብትሆኑ ምን ታደርጉ ነበር መጽሐፍ ቅዱሳችሁን ይዛችሁ ትራክት ይዛችሁ ዛሬ የመስክርነት ጊዜ ነው በጎዳና ላይ እጄ ለማግኘው ሰው ወንጌል ሰብካለው ብሎ ድንገት አመት ያላያችሁ ድንገት እንግዳ ከክፍለ ሀገር ቢመጣና ቁጭ ቢልባችሁ ምን ታረጋላችሁ እኔ ማደርገው መጽሐፍ ቅዱሴንም ትራክቴንም ቁጭ አድርጌ እንግዳውን ማስተናገድ ነው ከዛ በኋላ እሱ ጊዜውን ይወስዳል ጊዜው ይቃጠላል ነገ ላለው ነገ ደሞ ሌላ ነገር ይመጣል ነገ ደሞ ሌላ ነገር ይመጣል ነገ ከዚህ የተነሳ እጃችን ላይ ያለውን ነገር ወደ ሌላው ሳናስተላልፍ እግዚአብሔር የሰጠነን መክሊት ሳናተርፍበት ድንገት እኛም እንሰበሰባለን እግዚአብሔር የምንሰራበትን ጊዜ ሰጥቶናል በጊዜ ውስጥ መስራት ያለብንን ስንሰራ እናተርፋለን ስንሰራ ታምነን እንሰራለን ንታመናለን ቀድም እንዳልኳችሁ ተቆልሎ ሊሆን ይችላል ሰውየው በስልጣን ተቆልሎ ሊሆን ይችላል በክብር ተቆልሎ ሊሆን ይችላል በማዕረግ ተቆልሎ ሊሆን ይችላል በዲግሪዎች ተቆልሎ ሊሆን ይችላል ግን ምስኪኑ ወንጌላዊ ምስኪኑ አንተ ያስከው ነገር ከዲግሪ በላይ ነው ከክብር በላይ ነው ከስልጣን በላይ ነው ዋና ነገር ነው እሱ ወንጌል ዋና ነገር ነው ክብር ይቀራል ዝና ይቀራል ስልጣን ይቀራል ይሻራል የማያልፈው ግን እግዚአብሔርን ቃል ስናደርሰው
ሰው በአንድ ጊዜ ከምድር ወደ ሰማይ ይሄዳል። ክብር ለእግዚአብሔር ይሁን። በአንድ ጊዜ ከአጠብ ከዓለም ከአጥያ ተለይቶ የእግዚአብሔር ልጅ ይሆናል። የሚያድን ወንጌል እጅግ ላይ አለ። የሚፈታ ወንጌል እጅግ ላይ አለ። እግዚአብሔር ጊዜ ሰጥቶናል። ለናተርፍ ተጠርተናል ስንል ግን በጌሲንግ አይደለም፣ ባቦ ሰጠኝ አይደለም። አልመን እንተኩሳለን። ታርጌታችን በትክክል እንዲሆን እግዚአብሔር ለሰዎች ልጆች ምን ሰጥቷል ብንል ከሰጠን ሀብቶች አንደኛው ትጋት ነው። ሰጥቷል ትጋት። ይሄ ከእግዚአብሔር ያገኘነው ነገር ነው። ትጋት ሰጥቷል። ባለንበት ስፍራ ባለንበት ቦታ ሰው የትጋቱን ያህል ውጤት ያገኛል። ብዙ ሰዎች ለተለያየ ሰዎች አደራ ይሰጣሉ። ልጁ አያቱ ጋር ሄደና አያቴ አቤት ጥርሳለሁ ሲል አይ ልጅ አልቋል እኮ ይለማል በኔ እንዳቦ ተብቁልኛል። ምን ጥርስ ቢኖረው ምን ያደርጋል ብሎ አስቧል። ልጁ ይበለዋል ብሎ አስቧል። እግዚአብሔር እንደዚህ አይነት አደራ አልሰጠንም። እግዚአብሔር አደራ ሲሰጠን አትርፈን እንድንችልበት አድርጎ ነው የሰጠን። እንደምናጠፋው በጭራሽ አይጠረጥርም። እኛ ግን ልናጠፋውም ልናደበዝዘው አንዳንዴም ደግሞ እግዚአብሔር በእኔ በአንቺ በአንተ ደካማ ሊሆን ይችላል። ልናደክመው እንችላለን። ብዙ ሰዎች ለተለያየ ሰዎች አደራ ቢሰጡም አደራውን ጠብቆ ማለፍ ትልቅ ነገር ነው። ከአደራው ጋር ግን እግዚአብሔር አትራፊዎች እንድንሆን ይፈልጋል። ጌታ ኢየሱስ ክርስቶስ በተለያየ ጊዜ ለተለያዩ ሰዎች የራሱ የሆነውን አደራ ሰጥቷቸዋል። ሰጣቸውን አደራ ይጠብቁ ዘንድ እና ያተርፉ ዘንድ ሁለት ነገር ነው፣ አደራን መጠበቅ ደግሞ ማትረፍ። ማንም በሕይወት ዘመኑ አትራፊነቱን ይፈልጋል። አትራፊነት ደግሞ ለራስም ለተመልካችም ያስደስታል። ጌታ ኢየሱስ ክርስቶስ በዚህ በማቴዎስ ወንጌል ምዕራፍ 25 ላይ ለሶስት ሰዎች ምናን ሰጣቸው? መክሊት ሰጣቸው። ጌታ ኢየሱስ ለማን ምን መስጠት እንዳለበት ያውቃል። ቀድም እንዳልኳችሁ ለምንድን ነው ያውቀናል። መዝሙር 103 ቁጥር 14 ላይ የእግዚአብሔር ቃል እንደዚህ ይላል። መዝሙር 103 ቁጥር 14 ፍጥረታችንን እርሱ ያውቃልና ልንሸከም የምንችለውን ነገር ያውቃል። ከሚገባው በላይ ሸክም ሰጥቶ አያጎብጥም። እግዚአብሔር ስለሚያውቀን እኛ በተሰጠን ልክ አትራፊዎች እንሆን ዘንድ ይጠበቅብናል። ከዚህ አንፃር ከሰጠን እንችላለን ማለት ነው። ፓስተር መርዳሳ መጋቢ ሲያደርግ ትችላለህ ማለት ነው። በመጋቢነት ካላተረፍክ ችግሩ አንተ ጋር። ከብዶኛል፣ አልቻልኩትም፣ እንዴት ላድርገው አንልም። እንዲህ ልታረግ እግዚአብሔር አይሰጥህም። ወይ አልሰጠህም፣ ያለ ቦታ ነው የሚመጣው። ያለ ቦታ ከመጣልክ ነው። በቦታ ግን እግዚአብሔር ካደረገ የትኛውም ነገር አይከብድም። ለምን? ፍጥረታችንን እርሱ ያውቃልና ነው። ከጌታ የተቀበልነው አደራ ችላ ሳንል በትጋ እንድንሰራው እግዚአብሔር ለሁላችንም ጸጋውን ያብዛልን። ጌታ ኢየሱስ ለእያንዳንዳችን የሰጠን መነገጃ እንደ አቅማችን ነው። ምንድን ነው ያደረገው? ለመጀመሪያው ባላደራ 5 መክሊቶችን ሰጠ። በአሁኑ ዘመን ይህ መክሊት ስንት እንደሚመነዘር አላቅ። ዋጋው ስንት? 5 መክሊት ማለት ስንት ነው? 5 ሚሊዮን ብር ነው? 5 ቢሊዮን ብር ነው? ምንድን ነው መነገጃው? ግን ለመጀመሪያው ምን ሰጠው? 5 መነገጃ ሰጠው። ለሁለተኛው ባላደራ ደግሞ 2 መክሊት ሰጠው። ለሶስተኛው ባላደራ ደግሞ 1 መክሊት ሰጠው። ከዚህ መካከል አሁን ወጣ አድርጎ ጌታ 5 መክሊት ላንዱ፣ 2 መክሊት ላንዱ፣ 1 መክሊት ላንዱ ቢሰጥ በሰዎቹ መካከል ራሱ እዚሁ ልዩነት ይፈጠራል። እዚሁ እኮ ነው ገና ሳይወጡ እዚሁ ልዩነት ይፈጠራል። 5 መክሊት ሰጠው ምን ይላል? ውጥር ይላል። በቃ እንደጠገበች ድመት ውጥር ብሎ አይ ምን ያህል እንደምበልጥ የሚለው ሐሳብ በቃ ምን ያህል እንደምበልጥ። 2 የተሰጠው ደግሞ አንዱን እንዴት እንደምበልጥ አየ። 1 የተሰጠው ደግሞ ወይኔ ከሁሉ ይዋኩኝ
باقلقلوت مسكولاي انين ميوكسني لمن اندي على درك بلو ميكون انين ساو كما كاكلاتو اللم يالن كاني متبقون هلو ادرقال كما درقيت انسا كهلاتو يبلت بزو سارتشالو داكب ميالو زيقابي اكو منورو قدنبرا كان دي بلو زقت بيارقو قدنبرا عرات نيامنالي داروغن كاني غارة اللو يكزيابير سقانجي اني አይደለሁም እግዚአብሔር እንዲያነ ተህትና ይስተን እኔ አይደለሁም ስለዚህ እግዚአብሔር ጸጋ ያስችላል ክብር ለእግዚአብሔር ነው የእግዚአብሔር ጸጋ ያሻግራል የእግዚአብሔር ጸጋ ትልልቅ በመንላቸው ሰዎች ፊት ሞገስ ሰጥቶ ሰዎችን ያሶርሳል አንድ ከራሻ ወደ አሜሪካ የሄደ ጄኔራል በአሜሪካ ትልቅ ዩኒቨርሲቲ ውስጥ ነው የሚያስተምረው ትልቅ ዩኒቨርሲቲ ውስጥ ብዙ ዲግሪዎች አሉት ብዙ ዲግሪዎች ብዙ ሀብት አለው ደሞዙ ብዙ ነው በጣም ትልቅ ቪላ ውስጥ ይኖራል በአሜሪካ ውስጥ ደግሞ ክብር ነው በቃ ግን ሰላም የለውም ግን እርካታ የለውም አይረካም ዲግሪ የመንፈስን ጥያቄ አይመለስም ክብር የነፍስን ጥያቄ አይመለስም ዝና የነፍስን ጥያቄ ውስጥኛው ዲፕ የሆነውን ነገር አይመለስም ወደ ዩኒቨርሲቲ ሲገባ ደጅ ላይ ሊስትሮ የሚጠርጋለ ሁሌ ሊስትሮ ያስጠርጋለ ያ ሰው ያ ሊስትሮ ዲግሪ ላይ ኖሮ ይችላል ያሊስትሮ ምናልባት ብዙ ላልተማሪ ይሆናል ግን ሲጠርግ ደስ ይያሉ ያዚመ ነው በቃ ስለጌጥ እየዘመረ ነው በቃ ደስ ይያሉ አተ ዲቁት ለሊስትሮ ይጠርግ ደስ ይላል በምንክንያቱ ምንድነው ሲል ምክንያቱ ኢየሱስ ነው ያለው ንቆት ሄደ ግን ከዛን ቀን ጀምሮ ኢየሱስ የሚለው ነገር መላ ሰውነቱን ተቆጣጥሮ ያዘው ሲወጣ ኢየሱስ የሚል ነገር ደውልበታል ሲል ኢየሱስ የሚል ነገር ደውልበታል መጨረሻ ላይ ምንድነው ይሄ ኢየሱስ አለ ወንጌልን ነገረው ሰውየው ዳነ ካብቱ ይልቅ ካለው ነገር ይልቅ አሁን በክርስቶስ ያገኘው ሰላም በለጠ እንፈራለን አይደል አንዳንድ ጊዜ ትልልቅ ሰው ምናምን ብለን ወገኖቼ ወንጌል ጉልበታል አሁን ባለውበት ሁኔታ ይላል ጳውሎስ ያለውት በእግዚአብሔር ጸጋ ነው ከዚህ የተነሳ የተሰጠኝን ጸጋ ከንቱ አላደረኩም አተረፍኩበት እንጂ በዚህ ምክንያት ተግቼ ሰራለሁ ሳልታክት ሮጣለሁ በዚህ ሁሉ እኔ ጋር ትርፍ ቢገኝ በዚህ ሁሉ እኔ ጋር ብዙ ነገር ቢገኝ ብዙ ደብዳቤ ብጽፍ ብዙ ቤተክርስቲያን ብተክል ብዙ ሰዎች ነው ወደ ጌታ ባመጣ የረዳኝ የእግዚአብሔር ጸጋ ነው ብቃቴ እግዚአብሔር ብቻ ነው የርሱ አቅም አቅሜ ነው ስለዚህ ነው ማገለግለው ይለናል የተሰጡት መክሊቶች አቅማችንን ያገናዘቡ ናቸው አቅማችን ለደም ቀደም እንዳልኩ ፍጥረታችን ያለ አነስተኛ አቅም ላለው ሰው አምስት መክሊት ቢሰጣው ምን ይሆን ነበር አነስተኛ አንድ መክሊት ሰጠው ምናልባት ተገልብጦ አምስቱ ቢሰጣው ምን ይሆን ነበር ምን እንደሚያደርገው ግራ ገብቶት የበለጠ ተወናብዶ መሸከም አቅቶት ግራ ይገባው ነበር አምስት መክሊት የተሰጠው አንድ ቢሰጠውስ ለሱም ጥሩ አይደለም ስለዚህ እግዚአብሔር ምን አደረገ አምስት ለሚገባው አምስት ሁለት ለሚገባው ሁለት ሰጠ የተሰጡን መክሊቶች አቅማችንን ያገናዘቡና እንደ አቅማችን እንድንሰራ የሚያደርጉናቸው እግዚአብሔር ስንሰራና ስራውን ለማከናወን ስንንቀሳቀስ የምንችልበት እድሎችንም ያመቻቸብናል እድሎች አሉ አሁን ያለነው በቁጥር 18 እና ማቴዎስ ወንጌል 25 ማለት ነው በቁጥር 19 መካከል ነው ያለነው ማን ነው የሚያወጣልኝ 25 18 እና 19 እዛው ላይ ነው ድረስ
አመረን አለኝ። አስራ ስምንት እና አስራ ዘጠኝ አንድ ታላንት ተቀበለው ግን መሬት ቆፍሮ የጌታውን ገንዘብ ጠበቀ። አገልጋዮቹም ጌታ ብዙ ጊዜ በኋላ ሄደበት ተመልሶ የሰጣቸውን ገንዘብ ተሰሰረ። ያለነው በቁጥር 18 እና በቁጥር 19 ማለት የዘመን እሱ ምን ማለት ነው? እግዚአብሔር መክሊቶችን ሰጥቶናል። ምን ሊያደርግ ይመጣል? ሊተሳሰበን አንድ ስሩን ትዝ ይላል። ምን ሊያደርግ ይመጣል? እሺ የማርቲና ተናስና ምን ይልና እሺ ስንት ነበር ያወሰከው? ስንት ይላል ጌታ? ይመዝንሻል ጌታ፣ ይመዝናል ጌታ። ምን አደረክበት? አሁን እሱ ታይም ላይ ያለ ነው። የምንመዘንበት ጊዜ ነው። ከምንም ጊዜ በላይ ደግሞ ሰዎች ወንጌል መስማት ያለባቸው አሁን ከምንም ጊዜ በላይ። ጦርነቱን አስቡ፣ የኑሮ ውድነቱን አስቡ፣ ህመሙን አስቡ፣ ችግሩን አስቡ። እነዚህ ሁሉ መፍትያቸው ማን ነው? ስብሰባ አይደለም፣ የፖለቲካ ፓርቲዎች አይደሉም፣ ማንም አይደለም። መፍትሄው ማን ነው? ኢየሱስ ክርስቶስ። የኑሮ ውድነትን ሊያቃልልልን አይመጣም። ኢየሱስ ክርስቶስ ጦርነትን ሊያስቆም አይመጣም። ግን በኑሮ ውድነት ውስጥ ያረጋጋል ጌታ። በጦርነት መካከል እግዚአብሔር ሰላምን ይሰጣል። ያለንበትን ጊዜ እናስብ። ያለነው እንደዚህ ነው። ስለዚህ ሲመዘን በተለይ ይሄ አንድ የተቀበለው ሰው ምን አደረኩት ይላል? ቆፍሬ እግዚአብሔር ይቅር ይበለን። ቆፍረን የቀበርን ሰዎች ካለን የወንጌልን ስራ ለወኑ ሰዎች ዱላውን ወርውረን እነሱ ይስሩት ብለን ካለን እግዚአብሔር ምሕረቱን ያብዛልን። የምንመዘንበት ቀን ስላለ እግዚአብሔር ሂሳብ እንተሳሰብ ይላል። ሂሳብ እንተሳሰብ ከብዙ ዘመን በኋላ ይላል። ከብዙ ዘመን በኋላ የነዛ ባሮች ጌታ ሊመዝናቸው መጣ። አንድ ቀን ጌታ ስራችንን ሊመዝን ይመጣል። መልሳችን ምን ይሆን? ምን እንመልስለታለን? እምናሳየው ነገር አለ ወይ? ይሁን እግዚአብሔር ወይ እንዲሰጠኝ ነበር እንዴ እንላለን ወይ? ነን ካሁን እግዚአብሔር ይባርከን፣ ካልሆን ዛሬ እንነሳ። ነን ወይ? አያችሁ፣ በመነሻዬ ላይ እንዳልኩት ልንዋሸው ማንችለው ጌታ ነው። እሱ ልብንና ኩላሊትን የሚመረምር በሪፖርት አንሸውደውም፣ አናታልለውም። ሁለት ድኖ 20 አንለውም፣ ሶስት ድኖ 30 አንለውም። አይደለም ማነበው መጽሐፍ ቅዱስ እንዲላል ሲተጉ የሚያገኛቸው እነዛ ባሪያዎች ምንድን ናቸው? ብፁዓን ናቸው። ምን ያደርጋቸዋል? ቀርቦም ያገለግላቸዋል ይላል። በጌታ ለመገልገል የሚያስብ ዛሬ እነሳና በመክሊቱ ማትረፍ ይጀምር። የራእይን መጽሐፍ ስታነቡ በተለይ ምዕራፍ 2 እና ምዕራፍ 3 ላይ ለሰባቱ ቤተ ክርስቲያን ያላቸው ምንድን ነው? አውቃለሁ። ምን አደርጋለሁ? አውቃለሁ። አውቅሻለሁ። አውቅሻለሁ። ምን እንደምትሰሪ አውቃለሁ። ስንፍናሽን አውቃለሁ። ብርታትሽን አውቃለሁ። ድካምሽን አውቃለሁ። ድካምህን አውቃለሁ። ስንፍናህን አውቃለሁ። አውቃለሁ ይላል እግዚአብሔር። ያውቃል። ለሚያውቀው ጌታ ሪፖርታችን እንዴት ይሆን? ዕብራውያን ምዕራፍ 4 ቁጥር 13 ላይ የእግዚአብሔር ቃል እንደዚህ ይላል። ዕብራውያን 4:13 እኛን በሚቆጣጠር በእርሱ ዓይኖቹ ፊት ሁሉ ነገር የተራቆተና የተገለጠ ነው እንጂ በእርሱ ፊት የተሰወረ ፍጥረት የለም። ልንሰወር አንችልም፣ ከነ ትርፋችን ወይም ከነ ክሳራችን። በጠዋት ትምህርታችን ላይ ያፈረባቸው የእስራኤል ሰዎች ባለመታዘዛቸው ምክንያት እንደተቀጡ የሚቀርም እንዳይመስልህ፣ በአዲስ ኪዳንም በፊቱ ታፍራለህ፣ ትሸማቀቃለህ፣ ባዶ እጅህን ከሆንክ። ወገኖች፣ ጌታን ማገልገል እድል ነው። እደግመዋለሁ፣ ጌታን ማገልገል እድል ነው። ለጌታ ባሪያ መሆን እድል ነው። ብዙዎች እኮ ከባለስልጣን ጎን እንኳን ስለተቀመጡ ቅብርር ይላሉ። እኔ ሰማይና ምድርን ለሰራ ለእግዚአብሔር ባሪያ ነኝ።
ያውም ጆሮዬን የተበሳው ባሪያ ግራና ቀኝም ማለን አንተስ እቲ አንቺስ እግዚአብሔር ጆሮአችንን የተበሳን ባሪያዎች ሆነን እንድናገለግለው ይፈልጋል ምክንያቱም ትተ ሰበብን ትተ ተደስ እግዚአብሔር ዛሬ የቤዛ መምናንን ይጣራል ውጡ በጎዳና ውጡ ወንጌልን የሚፈልጉ ሰዎች አሉ ዙሪያቸውን ተመልከቱ ግራ ይገባቸው የሚጨብጡት የሚይዙት ያጡ ብዙዎች አሉ እግዚአብሔር እኔና እናንተን እየጠበቀ ነው እቴ እግዚአብሔር ባንቺ እንዳይደክም ወንድሜ ባንተ እንዳይደክም አይነ ይያየ ከጎረቤትህ ሰው እንዳይነጠል ታድን ዘን ተጠርተ ትታደግ ዘን ተጠርተ የተቀመጥኩ ወንድሜ ተነስ በእኛ ለመታዘዝ ምክንያት ብዙዎች እየጠፉ ነው በእኛ ለመታዘዝ ምክንያት ብዙዎችን ከጎናችን እያጣናቸው ነው አልተሰማንም የብዙዎች መጥፋት ባታ አንዳንዶቻችሁ የወንድሜ ጠባቂ ነኝ የሚል ልብ ሊኖራችሁ ይችላል። ወጡ የጎዳናው ግራ የገባቸው ሰዎች አሉ። ጨለማው የበረታባቸው አቅም ያጡ ሰዎች አሉ። ጌታ ሊመዘን ይመጣል ወንድሜ ትመዘናለህ በእግዚአብሔር ፊት እቴ ትመዘኛለሽ በእግዚአብሔር ፊት የሰጠህን ሂሳብ አወራርድ የሚል ጌታ አለ ዝም ብለን እየተማማቀን እንድንኖር እግዚአብሔር ፈቃዱ አይደለም የበረዳቸው ሰዎች አሉ ግራ የገባቸው ሰዎች አሉ። ጌታ አምስት መክሊት የሰጠውን ሰው እየመጣና ምን አደረክበታል? ጌታ ሆይ አምስት ሰጠኝ ነበር ይሄው ሌላ አምስት አደረኩኝ ምን እንዳለው ታውቃላችሁ አንተ በጎ ታማኝ ባሪያ በስንቱ ታምናል በሩት የሰጠህ ጥቂት ነው በጥቂቱ ታምናልና እንዴት አደርጋለሁ በብዙ ሾማለሁ ቀጣዩ ማን ነው ለት የተሰጠው ምን አደረከው ሁለት ሰጥቼ ነበር ከብዙ ዘመን በፊት ሁለት ሰጥቼ ነበር ምን አደረከው ሲለው ጌታ ሁለት ሰጠኝ በሰጠኝ ጸጋ በሰጠኝ አቅም በሰጠኝ ጉልበት በሰጠኝ ችሎታ ሌላ ሁለት ይዤ መጥቻለሁ ሲለው ምንም አይደለም እንዳምሱ እንኳን አይደለም ምናም አላለም ጌታ ለሱም ተመሳሳይ አንተ በጎ ታማኝ ባሪያ አቤት በጥቂቱ ታምናልና በብዙ ትሾማለህ እግዚአብሔር የሰጠንን መክሊት ስናጠር ለበለጠ አገልግሎት እግዚአብሔር ያዘጋጃል። በትንሹ ስንታመንለት ለበለጠ ነገር ይባርከናል። አንድ እርምጃ ስንራመድ ሶስቱን እርምጃ ሱ እንድንራመድ ያደርጋል። ወደ አንድ ሰው ስንሄድ እግዚአብሔር ሌላ ሰዎችን ይሰጠናል። ያ ግን አንድ የተቀበለው ሰው አንተ እኮ ክፉ ነህ አለው። አንተ ክፉ ነህ ካልዘራበት መሰበስብ ነው አንተ እንደ አንተ ነገር ማን ይችላል ስለዚህ ምን አደረኩት ይላል
ምን አለ ምን አለ ለሌላው ወሰጠ ከምትቀርበው ከምትቀርበው ለሌላው ወሰጠ ዋጋ ሳጣኝ እኮ ትርፋ ሳጣኝ እኮ ወገኖቼ በመቀመጣችን ጌታን ትርፋ ሳጣተናል የሚተርፍ ነገር አሳጣተናል አስባችሁታል ጌታ ሰዎችን ለመላክ መላእክትን አይልከዛል ለማገልገል ያለነው እኛ ነን እኛ እንስራለን ስለዚህ የመጀመሪያ ነገሬ ምንድነው የመጀመሪያ ነገሬ እግዚአብሔር መልእክተኞች አድርጎናል እጃችን ላይ መክሊት አለ እናትርፍበት የተሰጠንን ነገር እንወቅ አለማወቅ የመሰለ ክፉ ነገር የለም አለማወቅ ያለንን ነገር አለማወቅ የመሰለ ክፉ ነገር የለም ሴትዮዋች ጋር ጥብስ አርቆ እየበላት ህመም ውስጥ ሆና በደንቁ ሆና መታከሚያ አጣ ትግር ቆጥ መጋቢዋ ሲመጣ ዳታ ሲሰበስብላት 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 ወጥች ከዛ በኋላ ቤቱ ሲፈተሽ የሆነ ተሰቀለ ነገር ነበርና ሲያየው የዛ ቤት ባለቤት ሰራተኛ ነበረች ምን አውርሷታል በሚሊዮን የሚቆጠር ዶላር አውርሷታል ምን አታውቀውም ቤቱ አሰቀሙ አታውቀውም እግዚአብሔር እጅግ ላይ ያለውን ነገር እንድታቅ ይፈልጋል። የሰጠህን ነገር የሰጠሽን ነገር እንድታቅ ይፈልጋል። ጅብ ማን አህያ በጅብ ለምን እንደሚበረ ተቀበል። አሜን። አህያ በጅብ ለምንድን ነው የሚበላው? ያለውን ጉልበት አለማወቁ። ጅብና አህያ በጉልበት አይመጣጠኑ። ጅብ 3-4 ጊዜ በጉልበት ይበልጠዋል። አህያ አህያ ይበልጣል። ግን አህያ በጅብ የሚበላ ሁሉ ጊዜ አቅሙንና ጉልበቱን ስለማያቀም አህያ ጅብን የሚፈራው አቅሙን ስለማያቀም አረ በጌታ በኢየሱስ ክርስቶስም እግዚአብሔር አቅም ሰጥቷቸዋል አቅም ያላችሁ ናችሁ ጉልበት ያላችሁ ናችሁ ጸጋ ያላችሁ ናችሁ እግዚአብሔር ከእናንተ ጋራ ነው ቅዱስ መንፈሱ ውስጣችሁ አለ የእግዚአብሔርን ነገር ስትናገሩ ያ የእግዚአብሔር ነገር ትልቁን ሰው የሚያንበረክክ ካለኛው ሰው የሚያንበረክክ የሚጥለው ኃይል አለ አንተ ጋር ኃይል አለ አንቺ ጋር እንወቅ እግዚአብሔር የሰጠንን ነገር የተሰጠው መክሊት ማትረፊያ መሆኑን አላወቀም ቀበረው የተሰጣቸውን ነገር የማያውቁ ሰዎች ምን እንደሚያደርጉ ለናገርና አልጨርስ የተሰጣቸውን ነገር የማያውቁ ሰዎች የሚታይባቸው ባህሪ አለ አንደኛ ሁሉ ነገር ውስጥ አውቃለሁ ባይናቸው ሁሉን ነገር ነው የሚያውቁት ለምን ስለማያውቁ ስለ ፖለቲካ ስለክ መልሳላችሁ እኔ መልሳለሁ ስለምን መልሳለኝ ግን አቅም ምንም አያቅም ቀድመን እግዚአብሔር የሰጠንን ነገር እንወቅ ሁለተኛ ያያዙትን ስራ ይጀምራሉ እንጂ ከፍጻሜ ያደርሱ ለምን ያላቅማቸው ስለሚሰሩ የሚያቁት አቅማቸውን ስለማያውቁ ሶስተኛ ተስፋ ስለሚቆርጡ ከብዙ ሰዎች ጋር ይጋጫሉ ተስፋ ይቆርጣሉ አራተኛ ባጠፉት ጥፋት ሰዎች ይኮንናሉ እንጂ ወደ ራሳቸው ተመልክተው ለመታረም ራሳቸውን አያዘጋጁም አምስተኛ እነሱ የሚሰሩት ስራ ማንንም እንደማይሰራው እርግጠኞች ናቸው ቀድም እንዳልኳችሁ ሱፐርማን ናቸው እነሱ ጃይንት ማን ናቸው እነሱ ስለማያውቁ ነው ስድስተኛ ይህንን ነገር አልቻልኩትም ከማለት ይልቅ አልተሳካልኝም ከማለት ይልቅ እነከሌ አላሰሩኝም
ከነቀለ የተነሳ ነው መስራት ያልቻልኩት ከራሱ አይደለም ይላሉ። ሰባተኛ እንኳን ሌላው ስራውን የሰሩት እነሱ ደስተኞች አይደሉ። ይሰሩ ደስተኞች አይደሉ። ሌላው እንኳን ስራቸው ነው ሊደሰት አይደለም። እነሱ ላይ በሚሰሩት ስራ ደስተኞች አይደሉ። ለምን አቁማ? በርግጥ ራሳችንን እንጠይቅ። ጌታ እናተርፍ ዘንድ የሰጠንን መክሊቶች በቅጡ እንወቅ። አንዳንዱ የተጠራው ጥሪውን ይወቅ። የት ቦታ ነው እኔ ያለሁት? የት ቦታ ላገልግል? የት ቦታ ነው ስፍራዬ? የት ቦታ ቦን አተርፋለሁ? የት ቦታ ቦን ውጤታማ ነኝ ማለት ይጠይቅ። ራሱ ተንበርኮ ይጠይቅ። የእግዚአብሔር መንፈስ ለልባችን ይናገራናል። የሚናገር አምላክ ነው ያለን። የሚሰማም የሚናገርም አምላክ አለን። ስን ተሰጥቷል? ምን ተሰጥቷል? ስን ተሰጥቶሻል? ምን ተሰጥቶሻል? እግዚአብሔር ዛሬ ይጠይቃል። ዛሬ ለቤዛ ባፕቲስት ቤተክርስቲያን ምእመናን በሙሉ የእግዚአብሔር መልእክት እኔ የምታተርፉበትን መልእክት የምታተርፉበትን መክሊት ሰጥቻችኋለሁ። ታተርፉ ዘንድ እፈልጋለሁ ይላል እግዚአብሔር። ሁለተኛ የሰጣችሁን አቅም ወቁ። እናንተ ጋር ያለው አቅም የሚያድን ነው። እናንተ ጋር ያለው አቅም ነፃ የሚያወጣ ነው። እናንተ ጋር ያለው አቅም እስራት የሚበጥስ ነው። እናንተ ጋር ያለው አቅም ዓለም ላይ የለም ይላል ጌታ። መልሳችሁ ምን ትመልሳላችሁ? እግዚአብሔር እየጠየቀ ነው። እናተርፍ ዘንድ ከተጠራ ለማተርፍ ደግሞ ትጋት ከሰጠን አንድ ሺህ እርምጃ በምን ይጀምራል? በአንድ ይጀምራል። አንድ ብለን እንጀምር። ሶስተኛውን እግዚአብሔር ያራምደናል። ለአንዱ አቅም ሰጥቶ ሁለተኛውን ዞር የሚል አምላክ አይደለም፣ ያስጨርሰናል። እግዚአብሔር የሰጠንን መክሊት የቀበልን ሰዎች ካለ አሁን አቧራውን አራግፈን እንነሳ፣ እንበረታታ። አንዱ ሌላውን ይቀስቅስ። አንዱ ስለ ሌላው ይጸልይ። እግዚአብሔር የሰጠን ነገር ምን አደረከው ይበል። ምን አደረግሽው? እግዚአብሔር የሰጠሽን ነገር ምን አደረግሽው ይበል። ዝም ብለን መተን ዝም ብለን አንውጣ። እንደምን ደህና ነው? ጤና ደህና ነው? ቤተሰብ ሰላም ነው? ካልም በኋላ እግዚአብሔር የሰጠህን መልእክት ምን እያደረግበት ነው እንበለው። አንዱ ለአንዱ እንበለው። ምን እየሰራህበት ነው? እግዚአብሔር እኮ ፍሬ እየጠበቀብን ነው። ሊመጣ እኮ ነው ጌታ። ምን ሊያደርግ? ሊመዝን፣ ሂሳብ ሊያወራረድ እግዚአብሔር ሊመጣ ነው እና ምን አደረክበት እንበለው። ጌታ እንደሚመጣ ልጠይቅሻል። አቤት! አንዳንዶች ሀሳቡ ሊቀየር መስሏቸዋል። ጌታ ሀሳቡን አልቀየረም፣ ይመጣል። ማራናታ ማራናታ። ጉባኤ ድሮ ትክክለኛ መልስ ይመለስ ነበረ። ማራናታ ሲባል አሜን፣ ጌታ ኢየሱስ ሆይ ቶሎና ማራናታ። አንዳንዱ ሳላገባ የሚል ነበር። አባባ መስሎ ወንጌላዊ መስሎ ሲሰብኩ ወንድማችን አሻግሬ እሳቸው አግብተው ጨርሰው እኛ ሳናገባ ይታይም ነበር። ምን አይነት ሰው ነው? ምን ማራናታ ይለን? እኔ ገና አላገባሁም ምናምን ይለም እና ይነጫነጭ ነበረ ከመካከላችን እና አገባና ጠየቁት። ይምጣ ምን ነው አልኩት። የሚሰራበት መስሪያ ቤትና ቤቱ ቅርብ ለቅርብ ናቸው እና መሳሪ ነው የሚበላው እና መሳሪ ነው ቤት ስኪን ልጅ ምን ወድቆ ይሆን ከሰንሰው ያሉ ሳ ነው ኮ ምናምን እያለ ይጨነቃል። ስለዚህ ማን ይምጣ አለ ለሱ ሰላላለ ጭንቀታችንን ሊያራግብ ሰው ጌታ የሚመጣው ሊመዝነን ይመጣል። ማራናታ ማራናታ። ሃሌሉያ! ክብር ለእግዚአብሔር ይሁን። መክሊትሽን እወቂ። መክሊትህን እወቅ። አውቀ ደግሞ አትርፍበት። እግዚአብሔር የሰጠህን ጉልበት እወቅ። እግዚአብሔር በሰጠ ጉልበት ሂድ።
ودليلا أتنت أرارا أنتن بنتنت زابير تكمل أنتن بنتنت شيت تكمل بنين دسرة بنت إسراء بنتن دسرة بنين إسراء إسراء البنت باكم إسراء جيت أقول لك إن ميردان نصلي ولدي كاسات أشوا الله بس أنا تستونا أشوا بسالو تستونا أشوا ولدي كاسات أشوا الله من دونه جيت أقولي بني السرايا ودركه أنا بلاو سجيتان من دونه بني السرايا ودركه يسألني ناكم أنت كم بزند الدنيا برد كله سوي سالي لراح سوي سالي ياترفن بثنو ياترف شبتنا وانتي ياترف كبتنا واندمي جيت أترفي فلقان مزمران